አስተማሩኝ። ደህንነት ትምህርት ብዙ ታሪክ ስላለሽ ወደ እንትኑ እንድንሄድ ብዬ አዎ፣ የደህንነት ትምህርት አስተማሩሽ? አስተማሩኝ። ጥምቀትም ተጠመቅሽ? አዎ። መንፈስ ቅዱስ ተመላሽ? በዛው ወዲያው ወዲያው ማለት እዛ እየተጠመቅኩ ያለው እየዞኝ ያለው ለጥምቀት ብሎ መንፈስ ቅዱስ ተመላው። እግዚአብሔር ይመስገን። እዛ በቃ እዛ ባህር ላይ ሳልወጣ በቃ እንደው በቃ ወድቂያቸው ነበር በመንፈስ ቅዱስ ተሞልቼ ማለት ነው። እሺ። ልክ ስወጣ ከጥምቀት መጥተን ታርፍ የለም እና መሬት ላይ ነው የምተኘው፣ የለም አልጋ ድንኳን ስለሆነ እንደዚህ ተኝቼ ያለው ለጥ ብዬ መጣና አንድ ትልቅ ሰውዬ ልጅ ያዘ፣ ህፃን ልጅ ያዘ ከሱ ጋር አብ መንፈስ ቅዱስ ማለት ነው። እንደዚህ እጄን ያዥኝ አለኝና እጁን ያዝኩት። ተነሻውን አለኝ። ተነሳሽ? ተነሳው። ስነሳ ሰው የለም አጠገቤ። ውይ ማን ያስነሳኝ ማን ያስነሳኝ ብዬ ቃሉ ነው የመጣልኝ። ከጥምቀት ጥምቀት ከእሱ ጋር ሙተን ተነስተን የሚል ቃል ነው የመጣልኝ። ለካ አስነሳኝ። ልክ ከዛ በኋላ ስነሳ ወዲያው ነው ጠንቋይ ማየት ያየው። እንዴት? እዛ ቸርች ውስጥ ቁጭ ብላ አንድ ሴት አማኝ ሆና ግን ያልተናገፈች በጠንቋይ የነበረች እዚህ ላይ ሁሉ እንትን ነበራት፣ ክትባት፣ ማህተም፣ ምድር ማህተም፣ አዎ፣ የሆነ የጠንቋይ ነገር የጠንቆላዋ። ቁጭ ብላ እነሱ ጋር ተመልካለች። ኦኬ። አላወቋትም። ላንቺ ምን አየሽ? ለእኔማ በቃ ተገለጠልኝ። ጠንቋይ መሆኗን ነገረሽ? ጌታ ተገለጠልኝ። መንገድ ብቻ ነው አጠገቧ። ጎጅ ስል ደም ክርስቶስ ነው የሚጠራው። የኢየሱስ ደም ስለው ትውጣ ትወጣለች ከኔ። የክርስቶስ ደም ለታሉ አዲስ ለራሴ ግን በቃ ተገለጥኩ። ለቤተ ክርስቲያኑ አዲስ ስጦታ ነው ይመጣል። አሜን። ከዛ ልጅቷ በቃ ትሮጣለች ከኔ፣ ጠፋለች ከኔ። እየሄድኩ እዚህ ላይ ይዛትና እጸልይላታለሁ። ኦ ትላለች። እነሱ ደግሞ እሺ ልጅ ትናንትና ጠምቃ ምን አውቃ ነው ብሎ ያባሩኛል። በቃ አይቀበሉኝም። በቃ ይጸልዩልኛል፣ ፊቴ በኢየሱስም ብሎ ይጸልዩልኛል ምናምን። እኔ ደግሞ በቃ ጌታ ስለ ከዛ ኑሮሽ እንዴት ሆነ? እንደው እዛ ሱዳን ውስጥ ተመልሰሽ? ከዛ ካርቱም ሄድኩ ጨረስኩ። የሸገር አብ ስደተኛ ስለሆነ ወረቀት ስጨርስ ወደ ካርቱም ነው የምትወጪው። እሺ። ወደ ከተማ ማለት ነው። ወደ ከተማ፣ ወደ አዲስ አበባ ዋና። ግን እዛ ካምፕስ ያለሽ ቤተ ክርስቲያን ነች ያሳደገችሽ? አዎ። እግዚአብሔር ይባርካቸው። አሳደገችኝ። እንዲያው በፍቅር ነው ያሳደገችኝ። ፓስተር አላቸው እንትና ሁሉ ነገር አለ፣ ሁሉ ነገር አላቸው፣ ፋይናንስ አላቸው፣ አስተማሪ አላቸው። ደግሞ ፍቅር የነበረ ፍቅር ነገርሽ አልችልም። የእነሱ ፍቅር ክርስቶስ ላይ ከእሱ ጋር ሆኖን ያሳደጉ እግዚአብሔር በጣም እንዲያው በቃ እኔ እናት ሁኝ እዛ እንዲያው እንጀራ የጋገርኩላቸው በራሴ ምጣድ አድርጎላቸው ወጥ ሰራላቸው ነበር። በቃ በሁሉ በመንፈስና በስጋ አገለግላቸው ነበር። ከዛ ሄድሽ? ከዛ ካርቱም ራሳቸው በገንዘብ ከፍሎ ላኩሽ። እዛን ጊዜ የለኝም ገንዘብ፣ ኬት ላምጣ? ራሳቸው ለካርቱም የሚሆን ከፍሎ ላኩኝ ወደ ካርቱም። የእነሱ ጨንፈር ስላለ ይፍታለን ቸርች የሚባለው እዛ ላኩኝ። እዛ ስልኩኝም እንደዚህ እዛም ተገለጥኩ። ግን ትንሽ አላደግሽም እያሉ በቃ አለ አይደለ። ጌታ ግን ብዙ መልክቶች ይሰጥሻል። በታራሱ በቃ ከዛ እንዴት አድርገሽ ወደ ስዊድን ወደ ስዊዘርላንድ ገባሽ? ከዛ ድምፁ ሱዳን ላይ ነው የሰማሁ እኔ ትክክለኛ ድምፁ የጌታ ማለት ነው። እሺ። እና ጾምና ጸሎት ይዤ እጸልይ ነበር፣ በጣም እጸልይ ነበር። ስም ብዬ እጸልያለሁ። በቃ መጽሐፍ ቅዱስ አለኝ፣ አነባለሁ፣ አነባለሁ፣ አነባለሁ። የመጣ ቃል ነው የምቀበለው ምበላው፣ ትንሽ ነኝ። ከዛ አንድ ጊዜ ጌታ ሆይ አልኩት፣ ያንተ ነኝ አሁን ያንተ ነኝ አልኩት። ትናንትና ያንተ አልነበርኩ፣ አሁንስ ያንተ ነኝ አልኩት። ድምፅ መጣና አዎ ልጅ የኔ ነሽ አለ። የኔ ነሽ አትፍሪ አለ። ብዙ ፈተና ይደርስሻል፣ በፈተናው ግን ማውጫ አድርጌልሻለሁ አለ። አሜን አልኩት። በቃ ድምፁ በቃ እንዲሁ እኔና አንቺ የምነጋገር ነው እስካሁን ጌታ የሚነጋገረኝ እስካሁን። አሁን እንኳን እዚህ ቁጭ ብዬ የተነጋገረኝ ነበር አለኝና አሁን እያናገረች ነበር። አሁን ምን አለሽ? እስካሁን ተኝተሽ ነበር ልጄ፣ የምስክርነት ሳታወጪ አለ። ሃሌሉያ አሜን። አሁን አለሽ ጌታ አሁን ሩያ ላይ ስሩት። አሁን ተኝተሽ ነበር ልጄ ያለ፣ አሁን ግን ተነሳሽ አየሽ አለ። እግዚአብሔር ይባረክ አሜን። እና ጌታ በቃ ድምፁን ስሰማ በቃ እረፍት ነው ለኔ። ምንም ትጾሚያለሽ፣ ጸለሽ፣ ትሰሚያለሽ። በቃ ምግብሽን ምናምን እንዴት ነው ልጅ? ምንም ምግብ የለኝም። ምን እንዴት ይኖራል ልጅሽ? ጌስት ሃውስ ነው የምኖረው የነበርኩ መጀመሪያ። የማ ጌስት ሃውስ? የቤተ ክርስቲያን ነው። የቤተ ክርስቲያን ጌስት ሃውስ። እሺ። ኪንግደም ቸርች የምትባል ጌስት ሃውስ አላት። የሚመጡ እንግዶች ትቀበላለች። ከዛ አራት አምስት ወር ከተቀመጥሽ በኋላ ከተሻለሽ ካለሽ ገንዘብ ትከራያለሽ፣ ካሌለሽ ደግሞ እንድትቀጥይም ይተባበሩብሻል። በጣም ጥሩ ሰዎች ናቸው። አዎ።
ግን ምግብ ያለ ለዛውም በካርቱም እየኖሩ አው ካርቱም ያለ በጣም እንዲያው እዚህ ያለችው ቤተክርስቲያን ይቀርባል ጌታው አሜን ይቀርባል አሜን በነጻ ያስቀምጡሻል ከዛ ደግሞ አቅምሽ እስክንት እስኪ ዳብ ጠብቆ ደግሞ ያስቀምጡሻል እንደገናም ትንሽ ከፍለ ያስወጡሻል አው ይሰጡሽ እንድትከራይ ይረዱሽ አው ግን እዛ ያለው በቃ የሚበላ ማል ነበረኝም ጠጣ ነበረኝም እና ጾምና ጸሎት ሲሆን ጌታው አይደለም ቤቱ ያልኩሽ ባዶ ቤት ነው ጌታው ለጸሎት ብቻ ነው እና ዛውኝ የነሱ ቤት ጠርጋለሁ የነሱ ሁሉ ነገር ስራ ተሰራልሽ አሰራለሁ ቁጭ በየነሱ ጋር አገለግላለሁ ማለት ነው እሺ ግን የሚበላ የለኝም አንዳንድ ጊዜ እንደው በቃ የሚበላ የለ ጾም ጸሎት ሲሆን በብስኩትና በየሆነ አሲር ነገር የሚጠጣ ያሳልፉታል እና እግዚአብሔር ወይ ዛሬ እንጀራ ቢሆን እስከምን ደርስ ነበር ስቲ ጌታ እንዴት ያደርግልሽ እንጀራ ያመጣልሽ አው አንዳንድ ጊዜ እህቶች ይመጡና ነይ ቤትሽን ውሰድሽ ብለው ቤት ይወስዱኛል እዛ ያበሉሽ ጸሎት ነው አንዳንድ ጊዜ ግን የለም በቃ ዝም ብዬ ብስኩትን በልቼው ላለው ሌላ ሰው ቤቱ ነው የሚሄደው እኔ ግን ቤት የለኝም እዛ ነው ያለው ልጄ ግን እዛ ግቢ ውስጥ ሆኖ አንድ እንደው በጣም በቃ በዚህ አጋጣሚ ካየው በጣም አመሰግነው ይሄ ፕሮግራም ሲያይደስ በጣም አመሰግነው እንግዳ ዘር ይባላል አዲስ አበባ ነው የሚኖር ያለው አሁን አገልጋይ ነው ወንጌላው ነው እዛ የነበረ እዛን ጊዜ እዛም ከሚስቱ ጋር ነበር ለስራ ነው የመጡ የነሳር ነው ያመጣቸውና ልጄን እነሱ ያበሉት ነበር ኦኬ ቢደብታቸው ይወሰዳቸው በጣም እኔ ብርበኝ ልጄ ግን በቃ ልጅ ስለሆነ አይራበው አልተራበም ልጅሽ አልተራበም እነሱ ያበሉት ይወሰዱ ቤታቸው እየጠሩ ሮቤል ብለ በቃ እየጠሩ ገንዘብ አይከፍልሽም ግን ለምታጸጁ ምናምን ነው አይከፍልሽም ቤት መኖሪያ ስለሰጠሽ በቂ አዎ አንዳንድ ጊዜ ደግሞ እኮ በቃ ሰውም ራሱ እግዚአብሔር ምስተዋል ካልሰጠው ወንድሞችሽ ከውጭ ያሉት ምናምን የሚረዳሽ የለም ብዙ ሰው አለ እግዚአብሔር ልከብር ነው እነምለው አሁን ሳስበው ሰው ይረዱሽ ነበር አይረዱሽም አይረዱኝም ለምን እግዚአብሔር እንዲከብር ነው መናገር ያለው አይደለም አሁን አዎ ስለዚህ ራሱ እግዚአብሔር እንዳይሰጡሽም ዞር አርጓቸዋል በቃ እንጂ ምን በቃ ብቻ ይበቃ ምንም አልነበረኝም ጾመኝም ባድር ምንም እግዚአብሔር ይከብር ነበር ግን ክብር ከኔ ጋር ነበር ያራረኝ በቃ ግንግራለሁ እንዴው ጸሎት አዳሪ አይቀር ጾምና ጸሎት አይቀር ሄዳለሁ በብዛም ሄድበት ደግሞ አጋጣሚ ጾምና ጸሎት ሲሆን እንጀራ ይደረጋል እነሱ ጋር በላለሁ ትበያለሽ እና በቃ በጣም እንደዚህ ጫማ የለለኝ ጫማዬን ተበጥሶ በቃ በጨርቅ ያሳስኩት ታዲያ ምልሽ እንዴት አርግሽ ወደ ስዊስ ገባሽ አዎ ወደ ስዊስ የገባሁ እግዚአብሔር ድምጹን ሰምቻለሁ ብየሻለሁ ማደዳ ጸሎት አለኝ ጧት ተነስቼ እና ጧት ስነሳ ስንብረከክ ጌታ ምን አለኝ ልጄ አለኝ እግዚአብሔር እኛን ነው አዎ ማታየው አምላክ ያወጣኛል በክብር ብለሽ ጨክረሽ እኔ በውሸት አልወጣም ብለሽ የጨከንሽበት አሁን በክብር ላወጣሽ መጥቻለሁ አለ አሜን በይተነሽ ዛሬ ልክሻለሁ የት ስዊዝ ኤምባሲ እንዴ ኤንዌይ ኢንተርቪው ራሱ ሳድርግ ይሄን ኢንተርቪው ያደርኩላችሁ ለስዊዘርላንድ ጌታ እንደላከኝ ጌታ እንደጠራኝ ጌታ እንዳመጣሽ አዴ አልኩት እኔ ደግሞ አንዳንድ ጊዜ እንደው ምትናገረው አልኩት እንደ አባቴ ነው የምናገረው ነው እሺ እንደ ጓደኛ ምን እንደ ጓደኛ አንተ ልትናገረው አሁንስ አባቢ እንዴት እንዴ ስዊዝ ኤምባሲ ቪዛ የለኝ ሰው የለኝ ገንዘብ የለኝ ፓስፖርት የለኝ ቆይ ልነግርሽ ነው አለኝ ጠላት የዘጋው ኢንተርቪ ጠላት የዘጋው ያንቺ ኬዝ አለ አለኝ አንቺ ወደ እስራኤል ልትሄጂ ብለሽ ኤርትራ ገብተሽ ታስረሽ ወጥተሽ ብዙ ነገር አለሽ ይሄንን ኬዝ በፈረንሳይ አጽፊው አለኝ በፈረንሳይኛ አጽፊው አጽፊው የታሰርሽባቸው ሁሉ ነገር ግብጽ የታሰርሽውን ኤርትራ የታሰርሽው ይሄ ኮዝ ዝግቶኛል ጠላት እንዳላውቀው እሺ ከዛ ይሄንን ጽፈሽ በፈረንሳ ጽፈው አማኑኤል የሚባል የሚጽፍ የነበረ እዛ ሄድኩና አማኑኤል ምንድነው አማኑኤል ምንድናቸው ሰው ነው ኬዝ የሚያጽፈው ኬዝ የሚጽፈው ወይ የሚጽፈው በፈረንሳ ያረገ ይጽፋል ያቃል ለሱ ዝጭ ብሎ ስሙን ሁሉ ነገርሽ በቃ እሺ ለሱ የጻፈ እኔ የጸለይኩ እሱ የጻፈ እኔ የጸለይኩ አንቺ ሄድሽ ነገርሽውና እሱ መጻፍ ጀመረ እየጸለይ የጸለይሽ እሺ ከዛ ምን አለኝ ጌታ አንድ ውሸት እንዳትጨምሪ አለኝ እሺ አንድ ውሸት አትጨምሪ ይሄን እውነት ያንቺ በሱ መንገድ ከፍቻለሽ ሽቢ አጻፍኩት ታዲያ ሰው ዝምባስ እኮ አላቆም አልኩት መቼ ታቃላችሁ እናንተ እኔ ነው የሚመራሽ ውጭና መራሽ አለው አለ እሺ ወጣው አላቆም እሺ ከዛ ኮዳት የሚባል የፎቶ ቤት አለ እኔ ማቆ የቸርች የሬማ ስንሄድ መንገዱ ነው እሺ ኮዳት ታውቂዋለሽ አለ መንፈስ ቅዱስ አዎ አልኩት እዛ ሂጅ አለ እሺ ከዛ መራሽ አለው አለ እሺ እሺ አልኩት ኮዳት ደረስኩ ነው ቁም ያለው አልኩት አሁን የሚመጣ ሰው መንገድ በዚህ ስፓርት ሰው ይያለ እሺ መጣ አንድ ሰው ወንድ እሺ እሱን ጠይቂውና ሲውስ መራሽ አላለ እሺ ከዛ ሰላም አለይኩም አልኩት አንድ ሱዳን ሰፋሪ ሱዳን
ታርፎ አይ ይኸው ባንዲራ ያለበት የስዊዘርላንድ አለ። እዛችሁ ቅዶ ነበር። እሺ ሄድሽ? ገባሁ። ምን አልሻቸው ሄድሽ? አይ ኖርማል ታስገቢያለሽ ወረቀት የሆነ ወረቀት ይቀበላሉ። አዎ ይቀበላሉ። ውስጥ ነው የምትገቢው። እሺ። ምስ ሲገባ አንድ የፍታለም ቸርች አገልጋይ ኦፕሬተር የነሱ ነበር። የዛን ጊዜ አውቀዋለሁ፣ አገልጋይ ነው። ሰላም አልኩት። ይህንን ወረቀት ላስገባ ነው የመጣሁ አልኩት። ፈርሚበት አለኝ። ኖርማል እሱ ይገባል እኮ መቀበል አለመቀበል ነው እንጂ ይገባል ወረቀቱማ። እሺ ጻፍ፣ ፈርሚለት አለኝ። ሰጠኋቸው። በቃ አልቆዩም። ጾምና ጸሎት ይዘን የሁሉ ህዝብ ተይዞ እየጸለይን እያለን ቴሌፎን ተደወለልኝና ስዊዘርላንድ ኤምባሲ ትፈልግሻለች ተባልኩ። በቃ ሰተሽ ተመልሰሽ በስንት ሰዓት ውስጥ? አይ በሰዓት አይ በአንድ ቀን አይደለም በሳምንቱ ምናምን ነው ተደወለልኝ። አዎ ተደወለልኝና ስዊዘርላንድ ኤምባሲ ግን መስክሬያለሁ፣ አስቀድሜ መስክሬያለሁ። ለማን? ለህዝቡ። ቸርች ሄደሽ? ቸርች ሄጄ። ምን ብለሽ መሰከርሽ? ጌታ ተናግሮኝ እንደዚህ እንደዚህ ብሎኝ ሄጃለሁ ብዬ ሄጃም አስገባ ሄጃ አስገብቻለሁ። ያልተወጣኝ ነው ጌታ ስል ግማሹ ህዝብ በቃ እብድናት ይላል። ለምን ያላመነ ያመነ ግን ፕሬስ ጋድ እግዚአብሔር ያደርጋል ይላል። እሺ እና በዚህ መንፈስ ደግሞ አያቸው ነበር። ኡፍ ያልፈርድባቸውም እኮ እንደዚህ እንደ ጓደኛ ጌታ ማን ነገር እንደዚህ አይ እብድናት ጅም አይ ስዊዘርላንድ ሂጂ ምናምን ምናምን ይላሉና እኔ ግን በእምነት አመኜ እሱ ያልታመነ ማን ይታመናል? ሰው እንኳን ተናግሮ ይፈጽማል አልኩ። በቃ ለምን አላምነውም? ከዛ ተደወለልኝ። ከዛ ተደወለልኝ ሄድኩ። አባትሽ ኢትዮጵያው ነው ወይስ ኢትዮጵያ ነው ስሙ አለኝ። አይ አባቴ ኤርትራው ነው ግን ስሙ ነው ኢትዮጵያ አልኳት። አባትሽ ስማቸው ኢትዮጵያ ሆኖ ግን ኤርትራዊ ናቸው? ኤርትራው ነው። ከዛ ብጣቃ የታሴራ የኤርትራ ልጅ አሉኝ። አዎ መታወቂያ አለኝ አልኳቸው። አዎ አምጪ። ልጅሽ ወንድ ነው ሴት አሉኝ። ወንድ ነው አልኳቸው። እሺ በቃ መታወቂያ አምጥቼ ቆጠሩኝ። በቆጠሩኝ ሰዓት ሄድኩ። በቃ ፎንጉራ ተቀብለናል፣ ለአመት ቪዛ ተሰጥቶሻል አሉ። እሺ ቃላት የለኝም። ቬሪ መስገን ቃላት አጣሁ። በቃ በቃ ምን ልበልሽ፣ አልገረምም በጌታ ለምን ስትይ ስራው ነው ጌታ። በቃ ደግ ማድረግ ስራው ነው። ደግ ማድረግ ማስደነቅ ማስደነቅ። አሜን ጌታ። ለምን በቃ ላመኑትን ይፈጽማል እሱ እና ገረመኝ። በቃ አመሰገንኩ ለጌታ። ከዛ ምናለኝ ጌታ በጣም የሚያስገርመኝ ሸኮልኩ። በቃ ለመሄድ ምናምን ስለሸኮልኩ ሰዎቹ ምናምን። ከዛ ምናለኝ ልጅ አለኝ ወጥ ሰሪያለሽ አለኝ፣ እንጀራ ትገግሪያለሽ፣ ለሁሉም አገልጋይት ጠሪና የምስጋና ጊዜ ብለሽ ጠሪና ይህንን መስክርልኝ አለኝ። ድምፄ እንዲሰሙ ድምፄ ከሰሙ ይሻገራሉ አለኝ። እነሱ ድምፅ እንዲሰሙ ድምፄ እንዲሰሙ መንፈሳዊ ህይወታቸው ብዙ ነገር የሚሰሩት በመንግስት ይሁን በምድር ይሁን በሁሉ ነገር ድምፄ ከሰሙ ይሻገራሉ። ድምፄ የሰማ ይሻገራል። እና ድምፄ እንዲሰሙ እንድትነግርልኝ መስክርልኝ አለኝ። እሺ አልኩት። ከዛ በጣም የምወዳት አካራያቼ እዛ የስጌስታ የተኖርኩ ሴት የምታካራያቸው ሴት ነበረች እና አልማዝ ነው የምትባለው። አሁን በጌታ ናት፣ ሆላንድ ትኖራለች። በጣም የምወዳት የዛን ጊዜ በጌታ አልነበረችም፣ በእኔ ናት። በእኔ ምስክር ነው ጌታ የመጣችው። ቃል ሲመጣ በቃ በጣም ነው እንትን የሚያደርጋት የነበርኩና በዛ ነው ጌታ የተቀበለችው እና እሷ ነበረች እና ምግብን የሰራለው አዘጋጃለሁ ብላ እሷ ለምግብ ሰራች። መጎስ አይደለም የመጣው ጌታ። ከዛ በሙሉ ጠራሃቸው ቸርች አገልጋሊዎቹና በሙሉ በቃ መሰከርኩላቸው፣ እያለቀስኩ መሰከርኩላቸው። እግዚአብሔር ድምፁን እንዲሰሙ እግዚአብሔር ድምፁን ያሻግራል። እንኳንስ ወደ ምድር የምድር ነገር ወደ ሰማይ የሚያሻግር ድምፅ ነው። ለእኔ ራሱ ድምፁ በቃ እስካሁን በድምፁ ነው ያለሁ። እስካሁን የእግዚአብሔር ድምፅ ከቃሉ አያልፍም። እንደ ቃሉ ህያው ነው፣ እውነተኛ ነው፣ ያሻግራል፣ ይረዳል፣ ይደግፋል። ድምፁ እንደዚህ ፊት ለፊት ነው የምነጋገረው እኔና ጌታ። ከዛ ወጣሁ ማለት ነው። እግዚአብሔር ይመስገን። ውጪ አለኝ። ሄድኩ፣ መሰከርኩላቸው። ከመሰከርኩላቸው በኋላ በሙሉ አንዱ በርበሬ፣ አንዱ ሽሮ ምናምን በቃ ሁሉ ሰው ደግሞ በቃ ያዘው ሁሉ ይዘው ይመጣል። መጎስ የእግዚአብሔር መጎስ በዛ ነው። በቃ በዛን ጊዜ ጌታ ማን ነው ትኬት የሚገዛልሽ? ራሳቸው ኤምባሲው። አዎ ራሱ እኮ ሲቀበልሽ እኮ ሙሉ ነገር ነው የሚቀበልሽ። አዎ ቪዛ ይሰጥሻል አይደለም? አዎ በቃ ከዛ በኋላ ለአመት ሳይልም ጥያቄሽን ተቀበሉት ማለት ነው። ተቀበሉት። እግዚአብሔር ነው የተቀበለው። መስከረም እነሱ ሳይሆን እኮ ጌታ ታዘዙ። በቃ ታዘዙ። እግዚአብሔር ይመስገን። ግን ሲመካከሩ ነው ያያቸው ጌታ እኮ እግዚአብሔር ጌታ ሲያያቸው ሲመካከሩ ለስደተኛ እንቀበላለን በዚህ አይነት ኬዝ ብሎ ሲመካከሩ ጌታ ነው የሰማቸው። ጌታ ሰምቶ ለኔ ከአንቺ በኋላ ደግሞ ብዙ መበለቶች ይወጣሉ አለ ጌታ። ሃሌሉያ። ይሄ በር ወጥቷል።
የወጡ ማለት የጠይቁኛሉ የወጣሉ። እና ስዊዘርላንድ ገባሽ? አዎ ገባው። እግዚአብሔር መስከ እንዴት ነው ዛምት ኖር ይሁን ቸርች ታገለግያለሽ ትንቢትም የትንቢት ስጦታም አለሽ እና ብዙ ነው። ከዛ ነው ድምጹ ከሰጠኝ በኋላ እኔ ሱዳን ያለሁ ነው ቅባቱ የነገረኝ ጌታ ነቢያት ሲለኝ እኔ ነቢያት ለኔ ከብደኛል። ነብይ ነሻልሽ ጌታ? አዎ ነብይ ነሽልኝ ከበደኝ። ምን አሹ ልክ እኔ አልኩት ነው እኔ ነብይ መጥቶ በምን እኔ እኮ ከተማሪው ያልተማርኩ ሰው ነኝ። በቃ በብዙ ነገር ሁሉ ዝቅ ያልኩ ሰው ነኝ። ምንም የለኝም። እኔ ነቢያት እንዴት አድርግ ይሆናለሁ? አፌ ነሽ ልጄ፣ አፌ የተማረ ጌታ ካንቺ ጋር አለ። አሜን። የተማረ ካንቺ ጋር ነው። በጣም ደስ የሚለኝ ቃል የሰጠኝ ጌታ የዛን ጊዜ ባነበው ደስ ይለኛል። በጣም ደስ እንዳለሽ ብትፈልግ በትግርኛ አንብቢው። ሰው በትግርኛ አነበዋለሁ። በጣም ነው ደስ ያለኝና ቃሉ የሰጠኝ የዛን ጊዜ እኔ ቃል የለኝም ጌታ ወይ በያልተማርኩ ሰው ነኝ ስለው ማለት እኔ የሚመስለኝ ነቢያት ብዙ ነገር ያላቸው ነው የሚመስለኝ፣ ብዙ ትምህርት የተማሩ ነው የሚመስለኝና በጣም የገረመኝ እግዚአብሔር ስሙ ይባረክ። ወንጌል ዮሐንስ 1:14 ነው የሰጠኝና በትግርኛ ምን ይላል? እቲ ቃል ስጋ ኮነ ስጋን ሐቅን መሊእዎ ከዓ አባነ ሐደሬ ይላል። እቲ ስጋ ያ ስጋ ቃል ሆነ ይላል። ጸጋና እውነት አድሮት በእኛ ላይ አደረ። ጸጋ እቲ ስጋ እቲ ቃል ስጋ ኮነ ጸጋን ሐቅን መሊእዎ አባነ ሐደሬ ላንብብላቸው ምናልባት በአማርኛ። አዎ ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ። በአንቺ ላይ ያደረ ጌታ አይናገርም? አሜን። በአንቺ ላይ ያደረ ጌታ አያገለግልም? አሜን። በአንቺ ላይ ያደረ ጌታ አይፈውስም? ይፈውሳል። በአንቺ ላይ ያደረ ጌታ አይናገርም? ይናገራል። እሱ ሃሌሉያ ስሙ ይባረክ። ስለዚህ ለሁሉም ሰው ነው ይሄ ስጦታ። በቃ ሁሉም ሰው በአንቺ ላይ ያደረ ጌታ ይናገራል። ልጄ ያንቺ ኃይል ታማምኝ አይደለሁም የኔ ነው እንጂ አለ። አልተማርኩም አትበይ፣ ደካማ ነኝ አትበይ፣ ብርቱ ጌታ ካንቺ ይሆንና ትነቢያለሽ አለ። እሺ ታዲያ ካልከው ይሁንልኝ አልኩት። እኔ ነው አሜን ስታስቀኑ። ከዛ ልክ ይሄን ሲለኝ እንዲያው አለ ሱዳን፣ እዚህ ሱዳን እዩ የሱዳን አለ። እዚህ ሱዳን መጥተሽ እዚህ እንደገና ትመለሽና ታገለግያለሽ አለ። እንዳለው ደግሞ መጥቼ አገለገልኩ። ጋበዙሽ? ጋበዙ። እንዳለው ቃል ያው ምስክር ሆነሽ ነው ኮሚቴው ያው ሱዳን ውስጥ የነበርኩ። እንዲያውም ምንድን ነው ያለው ሬማ ቸርች፣ በዚህ አጋጣሚ በጣም የሚገርመኝ ሬማ ቸርች መልእክት አለኝ። የዛን ጊዜ የተናገሩት በጣም ደስ ያለኝ ማለት ነው። እንዴ አንድ ልጠየቃቸው፣ እንዴ እቺ ሽዋ እኮ ድሮ የምታውቋት ሽዋ ናት፣ ለምንድን ነው አሁን ሸማይነሽ? እኮ የድሮ ሸማይነሽ ናት፣ እንዴት አሁን ልታገለግል ተጋበዘች? ስላቸው ሳኦል ሌላ ሰው ሆኖ እንደተመለሰ ሌላ ሰው ሆና ነው የተመለሰች አሉ። የሚያቆኝ ሸማይነሽ እኔ አይደለሁም፣ ሱዳን ያለው በቁስቋላ በመከራ ሳልፍ ነው የሚያቆኝ እነሱ። እና እግዚአብሔር ይመስገን እነሱም እግዚአብሔር ባርካቸው። በዚህ አጋጣሚ በጸጋ ተሞልቶ ተቀይሮ ተለውጦ ነው የተቀበሉኝ እንጂ የድሮ እነሱም እኔም የድሮ እነሱም የድሮ አንቀባበልም ነበር። ግን የእነሱም በጣም የገረመኝ ጌታ አይናቸው ሳይቀር ነው የቀየራቸው። እና እኔ ደግሞ የዛን ጊዜ ሳያገለግሉ እንዲያው ለሴቶች ነው የሚሰጡኝ። ወንድ ሴት ብቻ ነው የማገለግለው። ለምን የትዳር ጸጋ አለኝ ውስጤ ነው። እህቶች ብቻ ስጡኝ፣ ለእህቶች ነው ጸጋ ያለኝ አልኳቸው። እና እህቶች ብቻ ሰጠኝ። አስተማር በጣም ማስተማር ብቻ መናገፍም ነበር፣ ትምህርት መግለጥም ነበር። እነሱ እየተናገፉ ማለት አጋንንትን እየወጡ ብዙ ነገር ማለት ሴት ለትዳሯ ምን መሆን አለባት። በዚህ አግም ጸጋ የሰጠኝ ጌታ አለኝ። ኦኬ። እና በጣም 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 ብዙ ትዳር የሚፈርሰው በዚህ ነው። እና ትዳር እንዳይፈርስ እግዚአብሔርም ደግሞ ለሴቶች በተለይ ለእህቶች በጣም ፓወር አለ፣ ለወንድሟ ለአካሏ እንዴት አድርጋ እንደምትይዝ እና ይሄ ጸጋ ስለነበር በዚህ ነው የማገለግላቸው ብዬ በዚ አገልግያለሁ። በዚህ አጋጣሚ ሚስት ለባሏ በጣም ከደግፈችው ሽመት እንዳላት በሰማይ ነው ጌታ የነገረኝ። በጣም ሽመት እንዳላት በተለይ ራእዩም ትደግፍ ከሆነች ባሎችም ደግሞ ለሚስቶቻቸው የሚራሩ አው ባለደዳ ፍጹም ራሱን እንደሚወድ ከወደዳት እኮ ይሄ ሁሉ አይመጣም። አው እንደ ባላንስ የሆነ የትዳር ትምህርት ቢያስተምሩ በቤተክርስቲያን በጣም ደስ ይላል።